ባለፉት ጥቂት ቀናት በሽረንዳ ስላሰና በአክሱም ከተሞች እንዲሁም በመቀለ ኢንዱስትሪ ፓርክና በመቀለ ዩኒቨርሲቲ የሥራ ጉብኝት ያደረገው በኢትዮጵያ የቻይና አምባሳደር ዙጂናን የተመረው የልዑካን ቡድን በቻይና ኩባንያዎች ሲገነቡ የነበሩና በጦርነቱ ምክንያት ውድመት የደረሰባቸውን ፕሮጀክቶች ተመልክቷል። ከትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ጋር ባካሄዱት ውይይትም አምባሳደር ዙ ፕሮጀክቶችን ማስቀጠል በሚቻልበት ሂደት ላይ ትኩረት አድርገዋል። የመቀለ ኢንዱስትሪ ፓርክን እንደጎበኙ የገለጹት አምባሳደሩ የቻይና ባለሀብቶች በአፋጣኝ ኢንቨስት አድርገው ሥራ የሚጀምሩበት እድል እንዳለ አረጋግጠዋል። ትናንት የመቀለ ኢንዱስትሪ ፓርክን ጎብኝቻለሁ። ለኢንቨስትመንትና ለንግድ እጅግ ማራኪና ወሳኝ ስፍራ ነው። ሁሉም የቻይና ኢንተርፕራይዞችና ባለሀብቶች በአፋጣኝ መጥተው ኢንቨስት እንዲያደርጉ፣ አዳዲስ ባለሀብቶችም መዋለ ንዋያቸውን እንዲያፈሱ እናደርጋለን። በቻይና መንግስትና በቻይናውያን ባለሀብቶች በኢትዮጵያ የተገነቡና እየተገነቡ ያሉ 1835 ፕሮጀክቶች አሉ። እነዚህም 4.8 ቢሊዮን ዶላር ካፒታል ወጪ የተደረገባቸው ናቸው። ከ516000 በላይ ለሚሆኑ ዜጎችም የሥራ ዕድል ፈጥረዋል። አምባሳደር ዙ ገለጻቸውን ይቀጥላሉ። በጦርነት ለተጎዳችው ትግራይ በርካታ የሥራ ዕድልን የሚፈጥሩ ዘርፎች በቻይና ኤምባሲ የተጠኑ ሲሆኑ ፕሮጀክቶቹ በአፋጣኝ እንዲጀምሩ ይደረጋል ብለዋል። በትግራይ ኢንቨስት ቢደረግባቸው ብለን የምናጠናቸው ዘርፎች ስላሉ በእነሱ ላይ ትኩረት እናደርጋለን። በመሰረተ ልማት ግንባታ፣ በውሃ አቅርቦት ስራ፣ በሕክምና ቁሳቁስ ምርት፣ በማዕድን፣ በሲሚንቶ እና ስኳር ፋብሪካ ስራዎች ላይ የቻይና ባለሀብቶች እንዲሰማሩ እንፈልጋለን። ከኔ ጋር የመጡ በትግራይ ፕሮጀክት የደብራቸውና ዳግም መጀመር የሚፈልጉ ባለሀብቶች አሉ። እነዚህ ዘርፎች በርካታ የስራ እድል የሚፈጥሩም ናቸው። የቻይና መንግስት ለኢንቨስትመንት ብሎ የጠቀሳቸው ዘርፎች በትግራይ በኩል የተጠኑና ቅድመ ዝግጅት እየተደረገባቸው መሆናቸውን ፕሬዚደንት ጌታቸው ረዳ አብራርተዋል። የቻይና ፕሮጀክቶች ለበርካታ ዜጎች ሰፊ የሥራ ዕድል በመፍጠር ተመራጭ ናቸው። በጦርነት የወደመችውን ትግራይ ዳግም ለመገንባት በሚደረገው ጥረትም ወሳኝ ሚና ይኖራቸዋል ብለዋል። More importantly, your focus on resuming projects that will be instrumental in ት ያደረጋችሁበት ፕሮጀክቶችን ዳግም ማስጀመር የሚለው በጣም አስፈላጊው ነው። በተለይ ትግራይ ወደ ነበረችበት እንድትመለስ ያግዛል። በተጨማሪም ለኢንቨስትመንት ብላችሁ የለያችኋቸው ዘርፎች በትግራይ በኩልም ጥናት ተደርጎባቸው አዋጅ ዘርፎች መሆናቸው ተረጋግጧል። በዛ ላይ የቻይና ፕሮጀክቶች እጅግ በርካታ ዜጎችን የሥራ ዕድል ተጠቃሚ ያደርጋሉ። በእኛ በኩል ለትግራይ መልሶ ግንባታ አጋር ለሆናችሁን አስፈላጊውን ድጋፍ እናደርጋለን። ለኢንቨስትመንት ወሳኙ ነገር ሰላም ነው። ለህልውናቸው ሲታገሉ የነበሩ በሺዎች የሚቆጠሩ ታጋዮች አሉን። ጉዳት ደርሶባቸው ችግር ላይ የወደቁም አሉ። እነዚህን ወደ ህብረተሰቡ በመቀላቀልና መደበኛ ህይወታቸውን እንዲመሩ በማድረግ ሰላሙን ይበልጥ አስተማማኝ ማድረግ ይቻላል ያሉት ፕሬዝደንት ጌታቸው ረዳ የተሐድሶና መልሶ ማቋቋም የሚጠይቀውን ሰፊ በጀት በመደጎም ቻይና ተባባሪ እንድትሆን ጠይቀዋል። We have a huge number of combatants. በርካታ ቁጥር ያለው ታጋይ አለን። ይህ ወደ መደበኛ ህይወቱ መመለስ ይፈልጋል። ይህ እንዲሆን ደግሞ በርካታ በጀት ነው የሚጠይቀው። ጉዳት የደረሰባቸው እርዳታ ጠባቂዎችም አሉ። እነዚህን ተጠቃሚ ማድረግ ሰላም እንዲረጋገጥና ኢንቨስትመንት እንዲስፋፋ ያስችላል። በመሆኑም ቻይና እነዚህን ታጋዮች መልሶ ለማቋቋም የሚያስችል የገንዘብ ድጋፍ በማድረግ ወሳኝ ሚናዋን እንድትወጣ ጠይቃለሁ። አምባሳደር ዙ ጂናን በማጠቃለያቸው በአፍሪካ ቀንድ የቻይና ልዩ መልእክተኛ አምባሳደር ጄቢንግ በቅርቡ ለይፋዊ የሥራ ጉብኝት ወደ ትግራይ እንደሚመጡ አስታውቀዋል።